የማካፍላችሁ ቃል ምርኮን መልሶበት ካፈል በሚል ነው። ምርኮን መልሶ መካፈል ምርኮን መልሶ መካፈል የዚህ ታሪክ ባክግራውንድ ለጋቸዋል ብራፍ እዚሁ ምራፍ ላይ ያለ ታሪክ ነው። ምንድን ነው ያልኳችሁ? እሱ ምርኮን መልሶ በማድረግ መልካ። በዚህ ታሪክ ውስጥ ሶስት ሀገራት ይጠቀሳሉ። ፍልስጤም አለ፣ አማሌክ አለ፣ እስራኤል አለ። እስራኤል፣ ፍልስጤም፣ አማሌክ በዚህ ታሪክ ውስጥ እነዚህ ሶስቱ ሀገራት ታገኛላችሁ። እነዚህ ሶስቱ ሀገራቶች እርስ በርሳቸው ይፎካከራሉ፣ እርስ በርሳቸው ይወጋጋሉ። ጦርነት ፍልስጤም አማሌክን፣ አማሌክ እስራኤልን፣ እስራኤል ፍልስጤምን የሚዋጉበት እርስ በርሳቸው የሚወጋጋበት ጊዜ ነበረ። ይህ ጊዜ በደንብ ስሙ። የፍልስጤም ንጉስ አንኩስ ይባላል። የፍልስጤም ንጉስ ማነው? አንኩስ ይባላል። የወቅቱ የእስራኤል ንጉስ ደግሞ ሳኦል ነው። አማሌክ ደግሞ የሁሉም አለቃ ነው። አማሌክ የሁሉም አለቃ ነው። በዚህ ጊዜ ንጉስ ዳዊት ፍልስጤማዊ ተቀብቷል። ስደተኛ ሆኖ በፍልስጤም ምድር ላይ ከስድስት መቶ ሰራዊቶቹ ጋር ጥገኝነት እድል ጠይቆ በፍልስጤም ምድር ላይ እየኖረ የነበረበት ጊዜ ነው። ንጉሱ አንኩስ ለዳዊት ስፍራ ስጠኝ ብሎት ይታያችሁ። ይህ ሰው ይጠራል፣ የተቀባል፣ እግዚአብሔር ቀብቶታል፣ እግዚአብሔር ቀብቶታል፣ እግዚአብሔር ለይቶታል ለንጽህና። በዚህ ጊዜ ዳዊት በዙፋን ላይ ግን አልተቀመጠም። በሳኦል የሚሰጠንበት ጊዜ ስለነበረ ወደ ዙፋን እስከሚወጣበት ጊዜ ድረስ ጊዜ እስኪደርስ በፍልስጤም ጥገኝነት ጠይቆ ንጉሱ አንኩስ ኢግላት በምትባል ቦታ ላይ ስፍራ ሰርቶት ከስድስት መቶ ሰራዊቶቹ ጋር የተቀመጠ ነው። ይህ ቦታ ነው ኢግላት በምትባል ስፍራ። እግዚአብሔር ጠርቶ ለይቶ ቀብቶ ጊዜው እስኪደርስ ድረስ ሰው ባይወቅ ስደተኛ ብትሆን እግዚአብሔር ቀርቶ እግዚአብሔር ቀርቶሽ ለይቶሽ ቀብቶሽ በተወሰነ ቦታ ላይ ተደብቀ ሳትታወቅ ብትኖር እንኳን እግዚአብሔር አንተን የሚያወጣበት ቀን ነው። አሜን በሉ። እግዚአብሔር አንተን አደባባይ የሚያወጣበት ጊዜ ያለው ስሙ የተባረከ ነው። ለጊዜ ትሰጠላለ፣ ለጊዜ ትቀመጣለ፣ ለጊዜ አትታወቅ ይሆናል፣ ሰው አያውቅ ይሆናል፣ ሀገር አያውቅ ይሆናል፣ ቤተክርስቲያን አታውቅ ሊሆን ይችላል። ግን እግዚአብሔር ለአመታት ነው
የፍልስጤም ንጉስ አንኩስ ማን ለመውጣት እስራኤል ለመውጣት ዳዊት ወከለ ተስማማ ሰራዊቱ ይፈርስ ማን ለመውጣት ወገኖቹ እስራኤላዊ ይወጣ We're going to
the point.
ልባችን ማን ይበልጣል? ሃና አባ ሰጣችሁልናት በዚህ ማላት ምክንያት ልቧ ደግ እግዚአብሔር ልጅ በሰጣት ጊዜ እግዚአብሔር ልጅ ሰጠኝ ልቤ በእግዚአብሔር ጸና እንዴ ከፍ ከፍ አላለች ልቤ በማን ጸና ልባችን በማን ጸና ልባችን በጌታ ጸና እንደገና ይሄን ፈውስ እኔ ካንተ ጋር ነኝ
እርሱ የሰራው ጌታ እግዚአብሔር በዚህ ባለ አሳልፈ ያሰጠ ማለት ነው።
Hallelujah. Amen. Zaman sahaja. Amen. Mantap menggelar komen. Komen pada sempat untuk menggelar eksamen sama. Siap sama. Bukan guna. Selain itu, para lain yang boleh. Para lain yang boleh. Mantap yang bisa. Hallelujah. Oke, bisa dia dibaca. Semoga selamat kita eksamen. Eksamen yang dipakai Yesus Allah. Amin. Amen. Let's see George's example.
የተናገርከን አምላክ ድምጽህን ያሰማህን አምላክ በዙፋን ላይ የተቀመጥክ እልፍ አላፍ መላእክቶች የሚሰግዱልህ ሀያላቱም ሽማግሌዎች ቀንና ሌሊት የሚዘምሩልህ ስሙ የሰራዊት ጌታ እግዚአብሔር አምላካችን ሆይ ሃሌሉያ ለአንተ እንሰግዳለን ምስጋና እናቀርባለን ሃሌሉያ እጆች በመካከላችን ስላሉ ክብር በዚህ ስላለ እናደንቃለን እናከብርሃለን ላንተ ክብር ሁሉ ላንተ
ነፍሳችንን ስለመለስካት እግዚአብሔር ሆይ እንደገና ስለፈወስከን እንደገና ስላዳንከን እንደገና ቃል ኪዳን ስላደስከን እንደገና አብሮነት በተለያየ መንገድ በዚያ መንገድ ተተላከከ በዘማሪዎች በኩል ተተላከከ በማህሪ በኩል ተተላከከ እግዚአብሔር አምላካችን በዚያ መንገድ በኩል ተተላከከ እንደምን ብዙ ነው በተለያየ መንገድ በቋያች ተከፈተና መስግደሃል አቤቱ ተባረክ ሁሉ ላንተሰግደው ሁሉ ላንተሰግደው በጌታችን በመድኃኒታችን በኢየሱስ ክርስቶስ ያባታችን ጸሎት ዝማሬ ጨርሰን